ይህ የአዲስ 1879 የታሪክ ማስታወሻ ነው። የሙዚቃው ንጉስ ጥላሁን ገሰሰ በተሰባዊ ህይወቱ ብዙ የሚነገርና የሚያነጋግር ነው የሚሉ ጻፍታሉ። ጥላሁን ለመጀመሪያ ጊዜ ትዳር የፈጸመው ህዳር 19 ቀን 1950 ዓ.ም ምረት ከወይዘሮ ፈለቀች ማሞ ጋር ነው። ለዚህም ጋብቻ የጥላሁን ሚዜዎች ነበሩት ካሳ ተሰማ፣ ግርማ ነጋሽ፣ እሳቱ ተሰማና ሸዋን ዳኝ እንደነበሩ የጥላሁን ገሰሰ ግለ ታሪክ መጽሐፍ ገልጻል። ሁለተኛው የጥላሁን ገሰሰ ትዳር ደግሞ የተጀመረው ከወይዘሮ አስራት ዓለሙ ጋር ነው። እንዴት ነው የሚለውን እንመለከታለን። ጥላሁን ታዋቂ ከሆነ በኋላ ለረጅም ዓመት በትዳር የተረጋጋ ሕይወት ሲመራ የቆየው ከወይዘሮ አስራት ጥላሁን ጋር ነበር። በ21 ዓመት ዕድሜው ከወይዘሮ አስራት ጋር የፈጸመውን ትዳር በርካታ ጓደኞቹ የጥላሁን የመጀመሪያው የጥንድነት ሕይወት መሆኑን ይናገሩ ነበር። በወቅቱ ከጥላሁን ሚዜዎች መሃል እነ ፍሬው ኃይሉ ይገኙ ነበር። ጋዜጠኛ ዓለም ነሐሴ ከዚህ ቀደም ለህትመት በበቃ አንድ ጽሑፍ በልጅነት ዕድሜው በፈረንሳይ ሌጋሲዮን አካባቢ ዝነኛውን ድምፃዊና የገንዘብ ሚኒስቴር ባልደረባ የነበረችው ወይዘሮ አስራትን የተመለከተበትን ትዝታ እንደሚከተለው ያስቀኝቶ ነበር። እንመለከተዋለን። የጥላሁን ገሰሰ ባለቤት ወይዘሮ አስራት ዓለሙ በጊዜው የአስር ሳንቲም ወንጂ ስኳር ለመግዛት ከመኖሪያ ቤቱ ኬላ ሲላላክ ለሚውለው በዚህ ጸሐፊ ዐይን ቀጭን ቀይና ስዕል የምትመስል ልጅ ነበረች። ውበቷን የሚያደምቁ ቀለመ ቀለማት የማይታይባት፣ ሁሌም እርጋታ የማይለያትና እንዲሁ ነው ተብሎ የማይገለጽ ኩራት የረበበባት ሴት ወይዘሮ ነበረች። ዕድሜዋ ያን ጊዜ በሃያዎች ውስጥ ሊገመት ይችላል። ጥላሁንና ወይዘሮ አስራት በመካከላቸው ንፋስ ገብቶ የተኳረፉ እንደሆነ አንተም ተው አንቺም ተይ ብላ ወደ ነበረበት የምትመልሰው አረጋሽ ኩንቴሳ ወይም የድምፃዊ ተፈራ ካሳ ባለቤት ነበረች። ሞት ባይቀድማት ኖሮ እሷ በሕይወት እያለች ጥላሁንና ወይዘሮ አስራት ለመለያየት ባልበቁ ነበር። የጥላሁንና የወይዘሮ አስራት የአብራክ ክፋይ የሆኑ እኔም አውቃቸው አራት ልጆች አሉ። እንደማስታውሰው በቅደም ተከተል ምን ያህል ባቡ፣ ንጹሕ ብርና ጃፓን የሚባሉ ነበሩ። ሁሉም ማለት ይቻላል ውበታቸው ከሩቅ የሚጠራ ቆንጆች ነበሩ። አንዳንድ የሰፈራችን ሰዎች የወርቅ ፍልቃቂ እስከ ማለት ይደርሳሉ ሲያደንቋቸው። ጥላሁን ገሰሰን ለመጀመሪያ ጊዜ ያየሁት ከኬላ ከምትገነጠለው ሁለተኛ መንገድ ቢጫ ዳትሰኑን እየነዳ በጠዋት ወደ ሥራ ሲሄድ ነው። ሁሌም ከመኪናው ውስጥ የገንዘብ ሚኒስትር ባልደረባ የሆነችው ባለቤቱ ወይዘሮ አስራት አትለይም ነበር ብሏል። መስከረም አንድ ቀን 1963 ዓ.ም በታተመው መነን መጽሔት ላይ ሻውል ባመኖ የተባለው ጸሐፊ ያሰፈረው አስተያየትና የጥላሁን ምላሽም ድምፃዊው ለዓመታት በተረጋጋ ሕይወት ውስጥ ይኖር እንደነበር የሚያመላክት ነው። ጥላሁን ካገባና የአራት ልጆች አባት ከሆነ ሁለቱ ሴቶች ናቸው፣ 9 ዓመት ሆኖታል የሚለው ያን ጊዜው መነን መጽሔት። ይህ መልከቀና የሆነ ወጣት ዘፋኝ እንደሚለው ከሆነ በትዳሩ ላይ አንዳንድ ተንኮል ተፈጥሮበታል። አንደኛ ጥላሁን ቁመናው መልኩም የአርቲስትነት ጥሪ ያለው ወይም ማራኪነት ነው። መልኩና ዜማው የማረካቸው አንዳንድ ሴቶች ወጥመድ ሳይጥሉበት አልቀረም። እኔ ግን ልክስክስ አይደለሁም። እንዲያ ቢሆን ኖሮ የምወዳትን መርጬ አላገባም ነበር። እንዲያ ቢሆን ኖሮ የትዳር ሐሳብ አይፈጠርብኝም ነበር። መቼም ይሄ ፈተና ግን አልፎ አልፎ ይፈጠርብኛል።
አንዳንድ ሴቶች ለማስመሰል ያወሩብኛል ሌሎች ደግሞ ከባለቤቴ ጋር ሲሄድ ይሽኮረመማሉ ይህ ችግር ይኖርብኝ እንደምችልም ባለቤቴ ስለምታውቅ ምንም አይነት አለመግባባት በመካከላችን ሊኖር አይችልም ብሎ ነበር ጥላሁን በወቅቱ የነበረውን ችግር እንዲያ ቢገልጸውም በስተኋላ የተወለደችው የዓለም ዘውድን ጨምሮ አምስት ልጆች ያፈራበት ዳሩ በፍቺ ተደምድሟል ለአርቲስቱ ቅርበት የነበራቸው ወገኖች ከወይዘሮ አስራት ፍቺ በኋላ ጥላሁን ለደረሰበት የሕይወት መመሰቃቀል ሲናገሩ ከልጆቹ እናትና የመጀመሪያ ባለቤቱ ጋር ከተለያየ በኋላ በትዳርም ሆነ በግል ሕይወቱ የተረጋጋ እንዳልነበር ራሱ ይናገር ነበር ጥላሁን ከወይዘሮ አስራት ጋር ከተለያየ በኋላ ከተለያዩ ሴቶች ጋር ትዳር ቢመሰረትም ብዙ ዓመታትን ማስቆጠር ሳይችል ቁርኝታቸው በፍቺ መደምደሙ ቀደም ሲል የተፈጠረበት ስለ ንቦናዊ ጉዳት መግለጫ ሲሆን ይህም በተጨማሪ ውስጣዊ ረብሻ እንደሚዳርገው ይነገር ነበር ይላሉ ይህ አለመረጋጋትም በአንድ ወቅት አማኑኤል የአእምሮ ህሙማን ሆስፒታል ድረስ እንዲወሰድ ያደረገው መሆኑን ይጠቁማሉ ወይዘሮ አስራት ዓለሙ ከጥላሁን ጋር ከተለያዩ በኋላ ኮኖሬል ቦረና ከተባሉ ሰው ጋር ትዳር መስርተው ይኖሩ እንደነበር በታሪክ ተመዝግቧል አዲስ 1879ም ታሪኩን እንዲያቀርቦታል አሁንም የተለያዩ ታሪኮችን ማቀርባችንን እንቀጥላለን ስለ አብሮነታችሁ ስለ ወዳጅነታችሁ ከልብ እናመሰግናለን በቀጣይ አንዴሆን እንዳማረበት ተመልሰን መጣለን እናመሰግናለን አዲስ 1879